ቤተሰቦቻችን ለምንሰነበታችሁ ይህ ዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንስ ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችሁ ነው። ይህንን ፕሮግራም በውይይት የምመራው እግዚአብሔር ታምራት እባላለሁ። ከካሜራ ጀርባ ሆነው ደግሞ የሚያገለግሉን ወንድማችን አዋትና ወንድማችን መዝገቡ ናቸው። በዛሬው ዕለት የምንመለከተው አርዕስት ከትንቢተ ኢሳያስ ምዕራፍ 39 ቁጥር 4 ላይ የተወሰደ በጣም ትልቅ ጥያቄ የሆነ ጥቅስ አለ። ከዚህ በዛ በመርኮዝ ነው ውይይታችንን የምናካሄደው። ያ ምንድነው ጥያቄው? በቤትህ ያዩት ምንድነው የሚለውን አርዕስት ነው የምንወያይበት። እና በለፉት ሳምንታት ለቤተሰብ ስንነጋገር ነበረ። አሁንም ያንን በመቀጠል ምናልባት በእኛ ህይወት ውስጥ ሁሉም ነገር መልካም ሊሆን ይችላል። ጤንነታችን፣ ስራችን፣ ልጆቻችን፣ ቤተሰቦቻችን፣ ገንዘቦቻችን ሁሉም ጤና ሊሆኑ ይችላሉ። በተመሳሳዩም ደግሞ በቤታችን ውስጥ ሁሉም ነገር ሰላም ያልሆነበት ጤና የሌለበት ቤትም ሊሆን ይችላል። ግን ዋናው ጥያቄ ሰዎች በቤታችን ሲመጡ ምንድን ነው የሚያዩት? ጥያቄው በቤትህ ያዩት ምንድን ነው የሚለውን በኢሳያስ ምዕራፍ 39 ቁጥር 4 ካለው ታሪክ አያይዘን ውይይታችንን እንጀምራለን። ይህንን ውይይት የምናደርገው ከወንድማችን ከኢሳያስ ብርሃኑ ጋር ነው። ኢሳያስ እንኳን ለዚህ ፕሮግራም መጣ እንልሃለን። እንግዲህ ፕሮግራማችንን ከመጀመራችን በፊት አጭር ጸሎት ወንድማችን ኢሳያስ ያደርግና ወደ ውይይታችን እንገባለን። ጻድቅና ቅዱስ ሲሆን ከአምላካችን እግዚአብሔር ሳምንቱን ጠብቀህን ዛሬ በፊት እንድንቀርብ እድል ስለሰጠህን እናመሰግንሃለን። እንደገና ደግሞ ይህንን ቃልህን በምናጠናበት ጊዜ ቅዱሱ መንፈስህ በመካከላችን ሆኖ እሱ ብርሃንንና ማብራሪያን ይስጠን። አምላክ ሆይ እኛ በራሳችን ማቅረብ የምንችለው ነገር የለም። ቅዱስ መንፈስህ ከኛ ጋር ከሆነ ግን ሁሉንም ማድረግ እንችላለን። ስለዚህ ቅዱስ መንፈስህን እንጠራለን፣ በመካከላችን ይገኝ። ስለሰማህን ተባረክ፣ በክርስቶስ ስም አሜን። የዛሬውን ውይይታችንን ስንጀምር የመግቢያ ጥቅሳችን አድርገን የወሰድነው የተወሰደው ከአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ነው። ያም እናንተ ግን ከጨለማ ወደ አስደናቂ ብርሃን የተጠራችሁትን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ የሚል ጥቅስ ነው የትምህርታችን ዋና መግቢያ ጥቅሳችን። እና እንግዲህ ውይይታችን ስንጀምር ወንድሜ ኢሳያስ የመጀመሪያው ጥቅስ ምንድን ነው? ይቅርታ፣ የመጀመሪያ ጥቅሳችን ጥያቄ የሚያተኩረው በሁለተኛ ዜና ምዕራፍ 32 ላይ የሚገኘው የሕዝቅያስ ታሪክ ነው። እና በአጭሩ ያ ታሪክ ምንድን ነው? ከዛስ ታሪክ ውስጥ የምንማረው ትምህርት ምንድን ነው የሚለውን ብታብራራለን። እንግዲህ ጠቅላላ የሰንበት ትምህርቱ ሀሳብ ስለ ቤተሰብ ነው የሚናገረው። እና ስለ ቤተሰብ እንዴት ይሄ አባባል ይገናኛል፣ ተያይዞ ይሄዳል የሚለውን ጉዳይም ሊያስነሳ ይችላል። በቤቶት ምን ተመለከቱ ብሎ ያስቀመጠበትን ምክንያት እንግዲህ ከቤተሰብ አካሄድ ጋር እንዴት እንደሚያያዝ እንመለከታለን። ስለ ሕዝቅያስ ከመናገራችን በፊት በሕዝቅያስና በአባቱ መካከል የነበረውን ግንኙነት እናያለን። ሕዝቅያስም እንዴት ታማኝ ሰው እንደነበረ እንመለከታለን። በእግዚአብሔር አምላክና በሕዝቅያስ መካከል የነበረው ግንኙነት አንደኛ፣ የሕዝቅያስ አባት አካዝ ይባላል። አካዝ በጣም ክፉ ንጉሥ ነበር። እስራኤልን በጣዖት አምልኮ የበከለ፣ በቤተ መቅደስ ውስጥ የተለያዩ አማልክትን ያቋቋመ ንጉሥ ነበር።
እስራኤል ለምርኮ ተላልፎ እንዲሰጥ ያደረገና እግዚአብሔር በእስራኤል ህዝብ ላይ እንዲያዝን ያደረገ ንጉስ ነው። ሕዝቅያስ የዚህ ሰው የልጅ ነው። ሕዝቅያስ ወደ ስልጣን በሚመጣበት ጊዜ ያባቱን ተቃራኒ ነበር ያደረገው። አንደኛ ባዕድ አምልኮን አጠፋ። በየተራራዎቹ በየተለያየ ቦታ የተቋቋሙትን ባዕድ አምልኮች አጠፋ። ሁለተኛ ቤተ መቅደሱን ከባድ አምልኮ ከባዕድ አምልኮ ያጠራ ነው። በቤተ መቅደስ ውስጥ ራሱ በእግዚአብሔር ቤተ መቅደስ ውስጥ አባቱ ባዕድ አምልኮ ተክሎ ስለነበር ያንን ባዕድ አምልኮ ያጠራ ሰው ነው። መዘሙራንን ያቋቋመ ነው። በዝማሬ በቃ ታጅበው እግዚአብሔርን የሚያገለግሉ ካህናቱን መልሶ ወደ ቅዳሴ ያመጣና በእግዚአብሔር ቤተ መቅደስ ላይ ተሐድሶ እንዲመጣ ያደረገ ንጉስ ነው። በመጨረሻም ከነብዩ ከኢሳይያስ ጋራ በጸሎት የተጣመረ ሰው እግዚአብሔርን የሚፈራ ሰው ነበር። ነገር ግን ኢሳይያስ ምዕራፍ 38ን ስንመለከት ሕዝቅያስ ለሞት እስኪደርስ ታመመ ይለናል የእግዚአብሔር ቃል። ነብዩ ኢሳይያስ ከእግዚአብሔር ተላከና ትሞታለህና ቤትህን አዘጋጅ አለ። ከእግዚአብሔር ተልኮ ነብዩ በመሄድ እንደሚሞት ነገረው። ሕዝቅያስ እግዚአብሔር እድሜን እንዲጨምርለት እግዚአብሔርን በጸሎት ጠየቀ። የኢሳይያስ ትልቁ መልእክቱ ግን ትሞታለህና ቤትህን አዘጋጅ የሚል መልእክት ነበር። እግዚአብሔር አንድ መልእክትን ወደኛ ሲልክ በመጀመሪያ ደረጃ ልንወስደው የሚገባን እንቅስቃሴ ቢኖር አንደኛ ራሳችንን ማዘጋጀት ነው። ሁለተኛ ቤተሰባችንን ማዘጋጀት ነው። ሕዝቅያስ ግን ቤትህን አዘጋጅ ሲባል ራሱንም ቤቱንም ከማዘጋጀት ይልቅ በሕይወቱ ሳለ ያደረጋቸውን መልካም ነገሮች በመዘርዘር እግዚአብሔር እድሜ እንዲጨምርለት ጸለየ። እግዚአብሔር እድሜ እንዲጨምርለት ሲጠይቀው እግዚአብሔር አምላክ መልሶ ኢሳይያስን ላከውና እድሜ እንደጨመረለት ነገረው። አሁን እዛ ቦታ ላይ የመጀመሪያው የሕዝቅያስ ችግር የተፈጠረው አንደኛ እግዚአብሔር ተዘጋጅ ሲለው አይ አይደለም ብቆይ ይሻለኛል ማለቱ፣ እግዚአብሔር ለሱ መልካም የሆነውን ነገር ሲያይለትና ሲመለከትለት እግዚአብሔር የፈቀደውን ተቀብሎ ራሱንና ቤተሰቡን አለማዘጋጀቱ መጀመሪያው ስህተቱ ያ ነበር። ሁለተኛው የሕዝቅያስ ችግር ካለቀሰ በኋላ እግዚአብሔር እድሜ ከጨመረለት በኋላ ነብዩ ኢሳይያስ ይዞለት የሄደውን መልእክት አይ እግዚአብሔርን አሳዝኜ ይሆንን የሚል ጥያቄ አልነበረውም፣ ተቀበለ እንዳለ። ኢሳይያስ ተመልሶ ሄዶ እንግዲህ ቤትህን አዘጋጅ ራስህን አዘጋጅ ተብለሃል፣ ያንን ካላደረክ እግዚአብሔር ለአንተ 15 ዓመት እድሜ ጨምሮልሃል አለው። ይህንን ሲነግረው ሕዝቅያስ በጣም ደስተኛ ሆነ እድሜ ስለተጨመረለት። ነገር ግን የባቢሎን ነገስታት ስለ ሕዝቅያስ መፈወስ እግዚአብሔር እንደፈወሰው ለሞት ከሚያደርስ ቁስሉ እንዴት እንደዳነ ሲሰሙ ገጸ በረከት ላኩለት። እንደገና ደግሞ እሱንም ለመጠየቅ ለመምጣት ወሰኑና ወደ እሱ መጡ። ወደ እሱ በሚመጡበት ጊዜ ራሱን አለማዘጋጀቱ ቤተሰቡንም አለማዘጋጀቱን የምንመለከተው
ካህናት ብቻ ሊመለከቱት የሚገባውን የእግዚአብሔርን የቤተ መቅደስ እቃዎች በሙሉ ለነዚህ በአዳም አምላኪዎች አሳያቸው። ሀብቱንም ሁሉንም ዝናውንም በሙሉ አሳያቸው። እንደው እግዚአብሔር ሊፈትነው ዝም አለ ነው የሚለው። ሕዝቅያስ እግዚአብሔር መልካምን ያደርጋል ወይስ አያደርግም አለና ሊፈትነው ዝም አለ። እግዚአብሔር ሕዝቅያስ እንደሚወድቅ ቢያቅም ሕዝቅያስ መፈተን ስለነበረበት ሕዝቅያስ ተፈተነ። ሕዝቅያስ ሲፈተን ፈተናውን ወደቀ። ማየት የማይገባውን ምስጢር የሆኑትን ነገሮች በሙሉ አሳየ። እግዚአብሔር ለመጡት እንግዶች ምን አሳየህ ብሎ ነጋ ጠየቀው። እግዚአብሔር ለመጡት እንግዶች ምን አሳየህ ሲለው የተረፈኝ የቀረኝ ነገር የለም ሁሉንም አሳይቻቸዋለሁ አለ በነቢዩ ኢሳይያስ በኩል ሲጠይቀው። እግዚአብሔር አዘነበት። አንደኛ እግዚአብሔር ራስን አዘጋጅ ቤተሰብህን አዘጋጅ ባለው ሰዓት ራሱን አዘጋጅቶ ቤተሰቡን አዘጋጅቶ ቢሆን ኖሮ ወደዚህ ስህተት አይወድቅም ነበር። ሁለተኛ ከዛ በኋላ የሚራመደውን እርምጃ ከእግዚአብሔር ጋር አስተካክሎ እንዲሄድ እግዚአብሔር ሁሉን ነገር አሳይቶት ስለነበር ያንን እንዲያደርግ እግዚአብሔር ይፈልግ ነበር። ሕዝቅያስ በእነዚህ ውስጥ አልተገኘም። በጣም የሚያሳዝነው ነገር እግዚአብሔር ለሕዝቅያስ ምን አለው? በቤት የመጡት እንግዶች እነማን ነው ሲል ከባቢሎን ነው የመጡት አለ። ምን አሳያቸው ሲል ሁሉንም እንዳሳያቸው ነገር። እግዚአብሔር ምን አለው? ልጆችህ አለው፣ ልጆችህ ጃንደረባ ሆነው ወደ ባቢሎን ይወሰዳሉ አለው። በቤተሰብ ላይ ችግር መጣው። ሰውየው እግዚአብሔር በመራው መንገድ የሚመራ ሰው ቢሆን ኖሮ የእሱ ችግር በቤተሰቡም ችግር ይዞ ባልመጣ ነበር። ስለዚህ ከዚያ በኋላ እግዚአብሔር ቃሉን ጠብቆ በባቢሎን ተማርከው እስራኤሎች እንደሄዱ ቃሉ ያስቀምጥልናል። ከዚህ የምንማረው ትምህርት አለ። አንደኛ በዚህ ሰዓት ሕዝቅያስ ማድረግ የነበረበት ለነዚህ ሰዎች መናገር የነበረበት እግዚአብሔር በሕይወቱ ምን አይነት ፈውስ እንዳመጣለት ነበር መናገር የነበረበት። ነገር ግን እግዚአብሔር በሕይወቱ ምን አይነት ፈውስ እንዳመጣ ከመናገር ይልቅ ዝናውን፣ ሀብቱን፣ ሁሉን ነገር ያንን አሳያቸውና እግዚአብሔር ስላደረገለት ፈውስ ግን ምንም አልተናገረም። እኛስ ክርስቲያኖች በምናገኘው አጋጣሚ ሁሉ ቤታችን ለምስክርነት ገጣሚ ነው? ሕዝቅያስ ከቤተሰቡ ጋር ሆኖ ለዚህ ሕዝብ ማስተላለፍ የነበረበት ነገር ቢኖር ስለ እግዚአብሔር ታላቅነትና ስለ እግዚአብሔር አዳኝነት ነበር። እኛም እግዚአብሔር ከተሰጠን ተልእኮ አንዱና የመጀመሪያው ወደ ቤታችን ለሚመጡ ሰዎች በሙሉ ምሳሌ መሆንና እግዚአብሔርን መናገር ነው። ሁለተኛ ሰዎች በማቴሪያል ስለበለጸግን ያን ብቻ አውርተን መሄድ የለብን። እግዚአብሔር በማቴሪያል እንድንበለጽግ ከረዳን ወደኛ ለሚመጡ ሰዎች ስለ ታላቅነታችን፣ ስለ ብልጽግናችን፣ ስለ ሀብታችን አውርተን ልንሸኛ አይገባም። የሕዝቅያስ ትልቁ ችግሩ ወደ ቤተሰቡ የመጡትን የባቢሎን ሰዎች የራሱን ብልጽግና፣ የራሱን ሀብት፣ ያደረገውን ትልቅ ትልቅ ነገር ነገረና ስለ እግዚአብሔር ታላቅነት ሳይነግራቸው ቀረ። ነገር ግን ከመታሰቢያ ጥቅሱ ላይ የምንመለከተው ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራ ነው ስለ እሱ መልካምነት እንድንመሰክር ነው። በተለይ እኛ ክርስቲያኖች ወደ ቤታችን የሚመጡ ሰዎችን በምንመለከትበት ጊዜ እግዚአብሔር በሕይወቴ ውስጥ ምን አድርጓል? ስለዚህ አስገራሚ ስለሆነው ፍቅሩ፣ አስደናቂ ስለሆነው ፍቅሩ
እንዴት ሊነግራቸው ይገባል? ይሄንን በኔ ውስጥ ያደረገውን የምስራች ለማን ነው መናገር የምችለው? ይሄ አስተሳሰባችን ሊሆን ይገባል። ነገር ግን ከሕዝቅያስ የማንማር ከሆነ እኛም ተመሳሳይ ስህተት እንፈጽማለን። እግዚአብሔር የጠራን ዓላማ ቤተሰብ ስንመሰርት የቤታችን እቅዱና ዓላማው መሆን ያለበት እግዚአብሔር በቤታችን ውስጥ መሆን ነው። እግዚአብሔር በቤታችን ውስጥ ከሆነ ደግሞ ያንን የሰጠንን ሰላም የሚያኖረንን እግዚአብሔር ከኃጢአት ነፃ ያወጣንን በቀራንዮ ላይ ድል ያደረገልንን ጌታ ኢየሱስ ክርስቶስን ለሌሎች መመስከር መቻል አለብን። የቤተሰብ ዋናው ዓላማው ዋናው እቅዱ ዋናው ግቡ ለሌሎች መመስከር የሚችለው ይሄ መሆን አለበት። ስለ ቤታችን ማማር፣ ስለ ቤታችን ህንጻ ወይም ደግሞ ስለ ገንዘባችን ሀብታም ስለ መሆናችን ያንን አውርተን ብንሸኛቸው ህይወት አንሰጣቸው። ህይወት የምንሰጣቸው ክርስቶስን ስንነግርና ክርስቶስን ስናካፍል ነው። እንድሪያስ ክርስቶስን ሲያገኝ በመጀመሪያ የወሰደው እርምጃ ለማን ነው የመሰከረው? ለወንድሙ ለሳይሞን ለሲሞን ነው የመሰከረው። ወደሚቀጥለው አርስታችን እየገባህ ነው። ከዛ ከመግባቴ በፊት አንድ ነገር ልጨምርና ሰዎች በቤታችን ሲመጡ ምንድን ነው የሚያዩት የሚባለው? ምን አይነት መንፈስ ነው በቤታችን ያለው? የሰላም መንፈስ ነው? ሰዎች የሚያዩት ጭቅጭቅ ነው ወይስ ደግነት ነው? ውጣውረድ ነው ወይስ ሰላም ነው በቤታችን ያለው? ወይስ በቤተ ክርስቲያን የምናወራው እና በቤታችን ያለው አንድ ነው ወይ? እሱ ሁሉ ጥያቄ ነው ወደ እኔ ወደ አምሮ የመጣልኝ ማለት ነው። ቤተ ክርስቲያን አታርጉ ይሄን አታርጉ እያልን ቤታችን ውስጥ እንደዛ አለ ወይ? የሚታየው የመጽሐፍ አይነት ምን አይነት መጽሐፍ ነው? የሚታየው የሚደረደረው የምናያቸው ፊልሞች ምን አይነት ፊልሞች ናቸው? ቤታችን ውስጥ ያለው ሁሉ ምስክር እኮ ነው። እና ቤታችን እኛ እንኳን ባንናገር ቤታችን ስለ እግዚአብሔር መናገር መቻል ይችላል። እሱ ነው እንግዲህ ዋናውን ቤታችሁ በቤታችሁ ሰዎች ቢያዩት ምን ይመሰክራሉ? መናገር እኮ የለብንም። ቤታችንን ሲያዩ የተዝረከረከ ቤት ነው ወይ? የጸዳ ቤት? ትልቅ ቤት መኖር አያስፈልግም። ትንሽም ቤት ሆኖ የጸዳ እግዚአብሔርን የሚያከብር ቤት ከሆነ ሰዎች በዛ ብቻ ምስክርነት ሊያገኙ ይችላሉ። እና የምንናገረውና የምናረገው በቤታችን አንድ ነው ወይ የሚለው ትልቅ ጥያቄ የሚጠይቅበት ነው። እና አሁን እንግዲህ ወደሚቀጥለው ጥያቄ ስንሄድ ክርስቶስ በተለያየ ቦታ የስለ ወንጌል መሰራጨት ይናገራል። እና በተለይም በአንድ ቦታ እንደ የገበሬው እንደሚዘራ የእርሻ ቦታ አለ። እና ያንን ስንመለከት ስለ ዘሪው ስንመለከት ታሪክ ስንናገር ወተን ወንጌል እንድናሰራጭ ላልሰሙት ሰዎች መዳን እንድንሆን ኃላፊነት ሰጥቶናል። ግን ይህ የወንጌል መሰራጨት የመጀመሪያውና ቀዳሚው የመዝሪያ ቦታ የት ነው የሚሆነው? እሱ ምንድነው የእግዚአብሔር ቃል ነው ያስተምረን። በጣም ጥሩ። እንግዲህ ኩልሽ የተናገራቸው ነገሮች አሉ። በቤታችን ምን እንመስላለን? በውጭ ምን እንመስላለን? ቤታችን ይመሰክራል ወይ? አሁን ጠለቅ ያልንና እየገፋን ስንሄድ አንድ በአንድ ያነሳን የምንነጋገርባቸው ጉዳዮች ይሆናሉ። ግን ወደ አሁኑ ጥያቄ አሁን ወደ ተጠየቀው ጥያቄ ስንመጣ ወንጌልን ስንነብ ስንሰብክ መጀመሪያ መስበክ ያለብን ለማን ነው? መጀመሪያ መስበክ የሚገባን ለቤተሰባችን ነው። ጌታ ኢየሱስ ክርስቶስም ሐዋርያትን ወንጌልን በዓለም ሁሉ እንዲረጩ ሲጠይቃቸው ከትንሽ ሰርክል ወደ ትልቅ ሰርክል እያሰፉ እንዲሄዱ ነው የነገራቸው። ለምሳሌ ወንጌልን ሁሉ ቤተሰብ ካላችሁ ይላል፣ በይሁዳ በኢየሩሳሌም በይሁዳ
በሰማርያና ባለም ሁሉ ዳርቻ ይሁዳ አገሩ ነው ኢየሩሳሌም ዋና ከተማ ነው ይሁዳ አገሩ ነው ሰማርያ ከኢየሩሳሌም የተገነጠለች ከተማ ነች ከይሁዳ የተገነጠለች ከዛ ባለም ሁሉ ዳርቻ ስለዚህ ከጠባብ ወደ ሰፊ ሰርክል ነው የምንሄደው እንደውም የዛሬው የሰንበት ትምርቻችን ጭራሽ ከዛም በጠበበ መንገድ እንድንጀምር ይጠይቀናል በቤት ነው ጀምሮ የሚለው በቤተሰብ ነው መጀመሪያ የሚገባ ለምሳሌ ለዚህ ከሰጠን ትልቁ ምሳሌ እንድሪያስ ጌታ ኢየሱስ ክርስቶስን አገኘው ጌታ ኢየሱስ ክርስቶስን ማግኘቱን ሲያውቅ የርሱ ፍቅር ሲገባው ይሄንንማ ለብቻ አልፈልግም ቀጥዬ ለማን መናገር አለብኝ አለ ለወንድሜ መናገር አለብኝ አለና ይሄንን የምስራች ይዞ ወደ ወንድሙ ሄደ ወደ ወንድሙ ይዞ ከሄደ በኋላ ክርስቶስና ሲሞን ተገናኙ ከዚያ በኋላ ሲሞንና ክርስቶስ የነበራቸውን ግንኙነት ስንመለከት አስገራሚ የሆነ ግንኙነት ነው የነበራቸው ግን ይሄንን ታላቅ የሆነ ሐዋርያ እባክህ እኔ ያገኘሁትን ናና እይ ብሎ ጥሪ አድርጎ ይዞት የሄደው ወንድሙ ነው ስለዚህ መጀመሪያ ወንጌልን አንድ ብለን ስንጀምር መጀመር ያለብን ከቤተሰባችን ነው ከዚህ ቦታ በወንድሙ ጀምሯል ግን በልጆቻችን በወንድሞቻችን በእናቶቻችን በአባቶቻችን በአያቶቻችን ከዚህ ሁኔታ ላይ ነው መጀመሪያ ያለብን ከዛ በኋላ እግዚአብሔር በቤተሰባችን ላይ ድል ከሰጠን በኋላ እያሰፋን እንሄዳለን ኮሊሽ እንዳለው እኛ ባንናገር እንኳን ከዚያ በኋላ በቤታችን ያለው ሰላም በቤታችን ያለው ፍቅር ለሌሎች ምስክርነት ይሆናል ስለዚህ ወገኖቼ ትኩረት ልንሰጠው የሚገባን መጀመሪያ ወንጌል ከቤታችን ነው በብዙ እምነት ተከታዮች ያለው ችግር ለውጩ ትኩረት ይሰጥና ለቤተሰባችን ብዙ ትኩረት አንሰጥ በተለይ ፓስተሮች ስለዚህ በሌላ ብዙ ሰው ሲጠሩ ይቆዩና ወደ ቤታቸው ተመልሰው ሲመጡ ልጆቻቸውን ከእግዚአብሔር ቤት ያጧቸዋል ታላላቅ ወንጌላውያን ታላላቅ ፓስተሮች ታላላቅ አገልጋዮች ልጆቻቸው በዓለም አረም ተበልተው ይቀራሉ ስለዚህ የመጀመሪያ ትኩረታችን መሆን ያለበት ቤተሰብ ነው ከልጆቻችን ጋራ የምናደርገው ድርጊት ከልጆቻችን ጋራ አብሮ የሚያድግ ነው ከወንድሞቻችን ጋራ የምናደርገው ድርጊት አብሮ የሚያድግ ነው እኔ ከታናሽ ወንድሜ ጋራ ሳደርገው የነበረው በሙሉ እስካሁን ድረስ አስተውሰዋል ስንወጣ ማብረን ነው ስንገባ ማብረን ነው የምናደርገውን ማብረን ነው የምናደርገው ተንኮልም ሆነ መልካም የሱንን ያልናገርም የኔን እሱ አይናገርም ያን ያክል ከወንድሜ ጋር ቀራረብ ነበር ስለዚህ የወንጌል ፍቅር ወደኔ ሲመጣ ወደሌላው እንደሄድ አተጋለሁ ለወንድሜ የሚለው ጥያቄ ይመጣል ለልጆቻችን ለእናቶቻችን ለአባቶቻችን ዘዳግም 6 ምንድነው የሚለን እንደው የእግዚአብሔርን ቃል ለልጆች ምን አድርገው ነው የሚለው ስትሄድም ስትቀመጥም ስትቆምም ስትተኛም የምታደርገውን ነገር ሁሉ ስታደርግ ተጫወተው ተነጋገረው እግዚአብሔር ያደረገልን ነገር ወጥን ለሌሎች ከማውራታችን ለሌሎች ከመናገራችን በፊት ልናወራና ልንናገር የሚገባን ስለ ጌታችን ስለ ኢየሱስ ክርስቶስ ፍቅር ከቤታችን ነው እኔ አባቴን በጣም አከብረዋለሁ ከማከብርበት ምክንያት አንዱ ህፃናት ይያለን ፈጽሞ ህፃናቸው ብሎ አይነቀንም ነበር ሁሉንም ነገር በግልጽ ይነግረናል ሁሉንም ነገር በግልጽ ያስተምረናል ዛሬ በእግዚአብሔር ቤት ለመቆየት ምክንያት ከሆነ ነገር አንዱ ህፃናት ናቸው ብሎ ሳይንቅ
ሲገነባን የነበረውን ፍሬ ዛሬ በህይወታችን እንመለከታለን። ለልጆች ህፃናት ናቸው ብለን አንናቅ። ስለ እግዚአብሔር ሊነገራቸው የሚገባውን ታሪክ በሙሉ ልንነገር ይገባል። ስለዚህ ቤተሰብ ትልቅ ኃላፊነት አለበት። ወንጌልን ወደ ሌላ ይዞ ከመውጣቱ በፊት ልጆቹን ቤተሰቡን ማዳን። ሩት በጣም መልካም ሴት ነበረች። ስለ ሩት ስናወራ በእሩት ህይወት ውስጥ ተጽዕኖ ያደረገው የኖአሚ ቤተሰብ ነው። እሩት የዛን ፋሚሊ ሁኔታ በመመልከት ከዛ ፋሚሊ ትልቅ ነገር ከማግኘቷ የተነሳ ከኖአሚ ጋር ተጣበቀች፣ ተያያዘች። ኦርጳ ተመለሽ ስትባል ጥላ ስትሄድ ኖአሚ ግን አልሄድም አለች። ምንድነው ያየችው? ከዚህ ፋሚሊ የሰማይና ምድር ፈጣሪ የሆነውን ጌታን እግዚአብሔርን አይታለች። ከጣዖት አምልኮ ወጣለች። ከጣዖት አምልኮ ተገላግላለች። ወደዚያ መመለስን አትፈልግም። ኦርጳ ወደ ህዝብሽና ወደ አምላክሽ ስትባል ጥላ ስትሄድ ኖአሚ ሩት ግን ኖአሚን ህዝብሽ ህዝቤ አምላክሽ አምላኬ ስለሆነ ካንቺ አልለይ ማለችና ሄደች። ለምንድን ነው ይሄንን ያለችበት ምክንያት? ከዚህ ቤተሰብ ያገኘችው ትልቅ ፍሬ ነበር። ስለዚህ ከዚህ ቤተሰብ የተገኘው ትልቅ ፍሬ የእሷን ነፍስ አዳነ። ስለ ጌታችን ስለ ኢየሱስ ክርስቶስ ሐረግ የዘር ሐረግ ስንመለከት የሴይን አያት ወለደች። ከሴይ በኋላ ጌታችን ኢየሱስ ክርስቶስ እንዲያውም ራእየ ዮሐንስ ምዕራፍ 5 ስናነብ ማህተሙን ሊፈታ ይገባዋል የተባለው ከሴት ዘር የሆነው አንበሳው ጌታ ኢየሱስ ክርስቶስ ማህተሙን ሊፈታ ይገባዋል አለ። ከሩት ዘር የተገኘው ጌታ ኢየሱስ ክርስቶስ። ሩትን ወደዚህ ወንጌል ያመጣት ማን ነው? የቤተሰብ ግንኙነት። ማንንም አይደለም ሄዶ ያመጣት። ከዛ ቤተሰብ ገባች። አምልኮ እግዚአብሔርን ማክበራቸው ሁሉን ነገር ስትደረዳ የዚህ ህዝብ አምላክ አምላኬ ነው ብላ ወሰነች። እና መጀመሪያ ቤተሰባችን በሚታይበት ጊዜ ስለ እግዚአብሔር የሚመሰክርና እግዚአብሔርን የሚያስተዋውቅ ቤተሰብ ሊሆን ይገባዋል። በጣም ጥሩ። በዚህ አርስት ላይ ብዙ ልነጋገር እንችላለን። በተለይም ደግሞ አንዳንድ ጊዜ ልጆቻችንን አስተምረን በማይሆን መንገድ ልጆቻችን ቤተክርስቲያን የሚጠሉበት ደረጃ የሚደርሱበት ሁኔታ አለ እና እንዴት ነው የምናስተምራቸው? በምን መንገድ ነው የምናስተምራቸው? ቤተክርስቲያንን ከመጥላት እንዲወዱ የምናደርጋቸው በግድ እየጎተትን ይሄን ተማር ማለት ነው ወይስ መንገድ አለ? እሱም ብዙ የሚያነጋግረን ነው። ግን አንተ እንዳልከው ትምህርቱ መጀመር ያለበት ከቤተሰባችን ነው። ልጆቻችን ከምንናገራቸው ሌላው አልፎ ዋናው ደግሞ በጣም ባለፈውም ጊዜ ተነጋግረንበታል። ለልጆች ትልቅ ትምህርት የሚሆነው በባልና በሚስት በእናትና በአባት በኩል ያለው ግንኙነት ነው። እና ባልና ሚስቶች የእግዚአብሔርን ጸባይ ካሳዩ ልጆችም በዛው እንደሚያድጉ በብዙ ሁኔታዎች አይተናል። እነዛም ልጆች በቤተክርስቲያን ቆይተዋል። እንግዲህ ወደሚቀጥለው ስንሄድ እንግዲህ ወደ ባልና ሚስቶች ካልን ሁልጊዜ በእምነት አንድ የሆኑ ባልና ሚስቶች አይሆንም። በቤተክርስቲያንም ውስጥ በአንድ እምነት ያሉ አሉ፣ በእምነትም የተለያዩ ባልና ሚስቶች አሉ። እና መጽሐፍ ቅዱስ የተለየ እምነት ያለውን ሰው እንድናገባ አይደግፍም። ግን በተለያዩ ምክንያቶች በቤተክርስቲያን ውስጥ ሆነው ከቤተክርስቲያን ውጪ ያለውን ባል ወይም በቤተክርስቲያን ውስጥ ሆነው ከቤተክርስቲያን ውጪ ያለች ሚስት ያገቡና የሚኖሩ አሉ። አሁን ታዲያ በእንደዚህ አይነት ሁኔታ ላይ ጋብቻ ያሉ ሰዎች ወይም ደግሞ ሌላው ደግሞ
ሁኔታ ምንድነው? በፊት ከቤተክርስቲያን ወጭ ሁለቱም ተጋብተው አንዳቸው ባል ወይ ሚስት ወደ ቤተክርስቲያን የመጡ ሰዎች አሉ። አሁን በእነዚህ በሁለት ባልና ሚስቶች መካከል በተለያየ እምነት ባልና ሚስት መካከል አለመስማማት ባይኖር ወይም ተስማምተው በሰላም መኖር የሚችሉበት ምን አይነት መንገድ አለ? እምነታቸውንስ የማያደፈርስ ወይም የማያበርድ ሁኔታ ላይ እንዴት ሊደርሱ ይችላሉ? የሚለውን ጥያቄ እንዴት እንመልሳለን? በጣም ጥሩ ጥያቄ ነው። ምክንያቱም ዛሬ ዓለማችን እየገጠማት ያለ ችግር ቢኖር ይሄ ነው። በተለይ ፍቺ ስለፍቺ ብዙ ስለተባለ ወደዛ አልገባ። ነገር ግን ሐዋርያው ጳውሎስ በመዕራፍ 1ኛ ቆሮንቶስ ምዕራፍ 7 ላይ ብዙ ያስቀመጣቸው ነገሮች አሉ በዚህ ጉዳይ ላይ እና ያመነና ያላመነ ስለመጋባት ብርሃን ከጨለማ ምን ግንኙነት አለው? ቢልሆር ከክርስቶስ ጋራ ምን አንድነት አለው ነው የሚለው። እንግዲህ ብርሃን ከመጣ ጨለማ ስፍራውን መልቀቅ አለበት። ነገር ግን የጨለማው ሰዓት ሲመጣ ደግሞ ብርሃን የለም። ህይወታችንን የሚያጨልምብን አንድ ነገር ቢኖር የሚያምኑ ክርስቲያኖች ከማያምኑ ጋራ መጋባት። ለምሳሌ ሳምሶንን እንደ ምሳሌ ብንወስድ ሳምሶን ከማያምኑ ወገኖች ሄዶ ለመጋባት መሞከሩ ለሱም ጥፋት ምክንያት ሆነው ለቤተሰቡ ትልቅ ሐዘን ሆነ። ስለዚህ ከማያምኑ ጋራ መጋባት መጽሐፍ ቅዱስ አይደግፍም፣ ጳውሎስም አይደግፍም። ለምን? አንደኛ የባልና የሚስት ግንኙነት እርኩሰት የተሞላበት ይሆናል። የባልና የሚስት ግንኙነት በምን መልኩ? በሁሉም መንገድ ያለው ግንኙነት፣ በሶሻል ሁኔታ፣ በመኝታ ሁኔታ፣ በንግግር ሁኔታ፣ በአናኗር ሁኔታ ሁሉም ነገር የተበላሸ ይሆናል። ምክንያቱም ክርስቲያን የሆነው የክርስትና ህይወትን መኖር ሲፈልግ ዓለማዊ የሆነው የዓለማዊ ህይወትን መኖር ይጀምራል። ባልና ሚስት ተስማምተው የለም አልኮል ወደ ቤታችን መግባት አይገባውም ካላሉ አንደኛው የሚያስገባ ከሆነ ከነሱ የሚወለዱት ልጆች የሚያገኙትን መልእክት ተመልከቱ። ስለዚህ በዚህ ዙሪያ ላይ ጥንቃቄ ልንወስድ ይገባል። የሚወልዷቸው ልጆች በርኩሰት የተሞሉ ይሆናሉ። የሚጠጣ ሰው የሚወልደው ልጁ ከሱ ሁለት ነገሮችን ይወርሳል። አንደኛ በሄሬዲቲ በዘር ከወላጁ የሚመጣውን የመውሰድ ባህሪ አለው። ሁለተኛ በአካባቢው የሚያዩ ነገር በህይወቱ ላይ ተጽዕኖ አለው። ስለዚህ ከሁለት ፋሚሊ ስንፈጠር እግዚአብሔር የማይፈቅደውን የሚያደርገውን ክፍል የመውሰድ እድላችን ከፍ ያለ ነው። ስለዚህ ልጆቻችንም የርኩሰቱ ተካፋዮች ይሆናሉ። እኔ አዳሪ ትምህርት ቤት ዲን ሆኜ ሰርቻለሁ። በጣም የሚረብሹ ልጆች አሉ። እና ጓደኛ አድርጋችሁ ለምንድን ነው የምትረብሸው ብላችሁ ከጠየቃችኋቸው ሚስጥራቸውን ይነግሯቸዋል። አብዛኞቹ ከተለያየ ቤተሰብ የመጡ ናቸው። ከተለያየ ሃይማኖት ማለት ነው። የተለያየ የተፋቱ ቤተሰቦች የመፋታታቸው ምክንያት ምንድን ነው ብላችሁ ስትጠይቁ ሁለት ነገር ሆኖ ነው የምታገኙት። አንደኛ አንዱ ክርስቲያን ሌላኛው ካለ መሆኑ የተነሳ፣ ሁለተኛው
አባት ከናት ሰርቆ ሲሆን ከናት ደብቆ አምጥቶ የሚያስቀምጠው ልጅ ነው። ቤተሰብ በርኩሰት ተካፋይ ሲሆን ልጆችም አብረው ተካፋይ ይሆናሉ። እነዚህ ልጆች ከቤተሰባቸው ያዩትን ይዘው ያድጋሉ። ኢቭን ሁለት ከተመሳሳይ እምነት የተጋቡ ሰዎች እንኳን አባትም ሆነ እናት የሚያስተምሩትን የማይኖሩ ከሆነ ልጆቻን ይመለከታሉ። አስተምሮ አለመኖርን። ስለዚህ ልጆቻችን ከኛ ትምህርት ሲወስዱ ባስተማር ነው የምንኖር ካልሆነን አስተምረን የምንዋሽ ከሆነ እነሱም ሲያድጉ አስተምረው ይዋሻሉ። አስተምረን የምንሰርቅ ከሆነ እነሱም አስተምረው ይሰርቃሉ። በልጆቻችን ላይ እርኩሰት እናመጣለን። ስለዚህ በልጆቻችን ላይ በእርኩሰት ላለማምጣት ትልቁን ሚና የሚጫወተው ሁለቱም በተመሳሳይ እምነት ደረጃ ያሉ ሰዎች ሲጋቡ ብዙውን ፐርሰንት ይቀንሰዋል፣ ብዙውን እጅ ይቀንሰዋል። እንግዲህ ሶስት ነገሮች፣ አንደኛ ባልና ሚስት ግንኙነታቸው እርኩስ ይሆናል፣ ሁለተኛ የልጆቹ ህይወት በእርኩሰት የተሞላ ይሆናል፣ ሶስተኛ ከእግዚአብሔር ጋር ያለው ግንኙነት የተበላሸ ይሆናል። በምን መልኩ? አንደኛ በግል ደረጃ የባልም ህይወት የተበላሸ ህይወት ይሆናል፣ የሚስትም ህይወት የተበላሸ ህይወት ይሆናል። ሁለተኛ በቤተሰብ ደረጃ ከነሱ የሚወለዱት ልጆች ከቤተሰቦቻቸው ያዩትን እየወረሱ እያዩ ይሄዱና ከቤተሰብ የወረሱትን ባህሪ ይዘው መሄድ ይጀምራሉ። ሶስተኛ በማህበረሰብ ደረጃ ሁለት የተበላሹ ቤተሰቦች የሚወልዷቸው ልጆች ሌላውም የተበላሸ ቤተሰብ የሚወልደው ልጅ ሌላውም የተበላሸ ሁሉም ተገናኝቶ የተበላሸ ማህበረሰብ ይፈጥራል። መልካም የሆኑ ቤተሰቦች ሲገናኙ ደግሞ መልካም የሆኑ የፈጠሩት ግሩም የሆነ ማህበረሰብ ይፈጥራል። ለዚህ ትልቁ ምሳሌያችን ሰዶምና ገሞራ ነች። በፋሚሊ ደረጃ የተበላሸ የመጣው ወደ ማህበረሰብ ደረጃ አድጎ አገሯን በማህበረሰብ ደረጃ አበላሸ። ስለዚህ ልናየው የሚገባን ነገር ቢኖር ካላመኑ ሰዎች ጋራ መጋባት የዚህን አይነት እርኩሰት ያመጣል። ሌላው ግን ከአንድ አይነት እምነት ያሉ ባልና ሚስት ሲጋቡ፣ አንደኛ ባል ለሚስቱ በረከት መሆን ይችላል፣ ሚስትም እንዲሁ ለባሏ በረከት ትሆናለች። የሚያወሩት የሚነጋገሩት ስለ እግዚአብሔር ይሆናል፣ ስለ ክርስቶስ ይሆናል። ለልጆቻቸውም የሚኖራቸው ጭንቀት በመንፈሳዊነት ላይ እንዴት ያድጋሉ የሚለው ጭንቀት ይሆናል። እንግዲህ እነዚህ ሁለት ባልና ሚስቶች ቤተሰብ እየመሰረቱ ሲሄዱ እነሱ የተባረኩ ሲሆኑ ልጆቻቸው ለአባታቸውና ለእናታቸው በረከት መሆን ይችላሉ። እንደዚሁም ባል ለሚስቱ በረከት እንደሆነ፣ ሚስት ለባሏ በረከት እንደሆነች ሁሉ ልጆችም ደግሞ በዛ አይነት አትሞስፌር በዛ አይነት ክልል ሲያድጉ የሚሆኑት ምንድን ነው? ከነሱ ያዩትንና የተመለከቱትን እየሆኑ ይመጣሉ። ያላመነ ሴት ካመነው ጋር ተካፋይ በመሆኗ ትቀደሳለች ይላል የእግዚአብሔር ቃል። እዚህ ላይ ወደ ሁለተኛ ሐሳብ እንመጣለን። ሁለተኛው ሐሳብ ምንድን ነው? እንግዲህ አንዱ አምኖ ከማያምነው ጋር ስለመጋባት የተናገረ ነው። ግን ከተጋቡ በኋላ አንዱ ክርስቲያን ቢሆን ምን እናደርገዋለን? አይ እኔ ክርስቲያን ሆኛለሁና ከአሁን በኋላ ከአንተ ጋር መኖር አይገባኝም ሂድ ነው የምንለው? ወይስ ክርስቲያን ስለሆንሽ ከአንቺ ጋር መኖር አይገባኝም ሂጂ ነው የምንለው? ወይስ አይደለም፣ እግዚአብሔር አምላክ እኔን የለወጠ አምላክ እሷን ይለውጣል እሱን ይለውጣል ብለን ታግሰን እንይዛለን? ይሄ ሊታሰብበት ይገባል። አንድ ጊዜ ከተጋቡ በኋላ ጳውሎስ ሲናገር ስላሉት ሰዎች ትእዛዝ ሲሰጥ
ሳያምኑ የተጋቡ ባልና ሚስቶች ሊለያዩ አይገባም። የሚለያዩ ከሆነ ልብ በሐዘን ይሞላል። የተፈጠሩ ልጆች ያዝናሉ፣ ባልና ሚስቶ ያዝናሉ። ሁለቱም ያልተጣጣመ ኑሮ መኖር ይጀምራሉ። ስለዚህ ምንድነው የሚለው? ከተጋቡ በኋላ አንዱ ካመነ በእምነት ምክንያት ካላባረረና ካላሳደደ በቀር አብሮ ለመኖር ይወደደ ወይ ማብራ ለመኖር ይወደደች በቃኝ አልፈልግም ብለን ማባረር አንችልም። ይሄንን የምትሰሙኝ ካላችሁ በየትኛው ማቅጣጫ ትዳርን የመሰረትን ካለ ባንዴ ከመሰረትን በኋላ ባለው ጉዳይ ላይ በቃኝ ብለን ማባረር አንችልም። የምርጫ ነጻነት አምላክ የሆነው ደግሞ የምርጫ ነጻነታችንን አይወስድብንም። ምክንያቱም ከተለያየ ቤተሰብ ተጋብተን ስንፋታ በሐዘን በጭንቀት በተለያየ ነገር ብንሞላ የምርጫ ነጻነታችንን ማድረግ ስለምንችል እግዚአብሔር በምርጫ ነጻነታችን መግባት አይችልም። የምርጫ ነጻነታችንን ጠብቀን ቤተሰባችን ሰላም ልናደርግ የሚገባን እግዚአብሔር ወደኛ እንዲመጣ ማድረግ የሚገባን እኛ ነን። ባልና ሚስት የመጽሐፍ ቅዱስ ጥናት ጊዜ ሊኖራቸው ይገባል። አለ ጥያቄ ነው እየጠየቅኩ ያለሁት። በእርግጥ ባልና ሚስት ከመተኛታችን በፊት የምናደርገው የመጽሐፍ ቅዱስ ጥናት አለ? ምክንያቱም መሰረታችን መጽሐፍ ቅዱስ ስለሆነ ይህ የምናደርገው የመጽሐፍ ቅዱስ ጥናት አንደኛ ከኛ ለሚወጡ ከአብራካችን ለሚወጡ ትልቅ ምሳሌ ይሆናል። ሁለተኛ ከአብራካችን ውጭ ለሆኑ ላሉ ለጎረቤቶቻችን ለሚመጡ ለሚመለከቱን እንኳን ትልቅ ምሳሌ ይሆናል። ምንድነው የምታነቡት? ምንድነው የምታጠኑት? ምንድነው የምትነጋገሩት? ብለው ከኛ ጋራ ግንኙነት እንዲያደርጉ ያደርጋል። በሁለት ባልና ሚስት መካከል ያለው ግንኙነት ክርስቶስን ከማክበር የሚመጣ ነው። ክርስቶስን በትክክል የምንፈራ ከሆነ፣ ክርስቶስን በትክክል የምናከብር ከሆነ ክርስቶስ ለእኛ የሰጠውን ፍቅር ለባለቤታችን እንሰጣታለን። ክርስቶስ ለእሷ የሰጣትን ፍቅር ባለቤታችን ለእኛ ትሰጠናለች። የክርስቶስ ፍቅር ካልገባን ግን ካልገባን ፍቅር ላይ ምን አይነት ፍቅር ነው ለሌላው ከፍለን መስጠት የምንችለው? ለሌላው ከፍለን መስጠት የምንችለው የተረዳንን ነው። ስለዚህ በቤታችን ውስጥ ትልቅ ሰላም የሚያመጣው እግዚአብሔር ስለሆነ አንድ የሆኑ ባልና ሚስቶች የተስማሙ ባልና ሚስቶች እግዚአብሔርን ይጋብዛሉ። የተለያዩ ሲለያዩ ሐዘንን ይጋብዛሉ። ጠቅለል አድርገን ልንመለከተው የሚገባን ያመነ ካላመነ መጋባት የለበትም። ከተጋባን በኋላ ላለን ግን ልንታታው አይገባም። በትዕግስት እግዚአብሔር አንዱን እስኪለውጥ ድረስ መጠበቅ ነው የሚገባን። በተረፈ ክርስቶስ ያደረገው የኛ ለውጥ ሌሎችንም ይለውጣል አንድ ላይ ስንኖር። ይህንን ነው በዚህ ትምህርት ላይ መረዳት የምንችለው። እግዚአብሔር ይስጥልኝ። ይህንን ነው ማለት የምችል። በጣም ጥሩ። ተከታይ ጥያቄ ለጠይቅ። እኔ አውቃለሁኝ ከቤተ ክርስቲያን ውጭ ሄደው ያገቡ ሰዎች በዚህ አርስት ላይ ስንነጋገር ጋብቻችን ይላሉ። በጣም ጥሩ ነው። ምንም ችግር የለብንም። በሃይማኖትም ችግር የለብንም። ልጆቻችንም በደንብ ነው ያደጉት። በስነ ስርዓት መጽሐፍ ቅዱስ እያሳደገ ምንም እንኳን የተለያየ እምነትም ቢኖረን በቤታችን ውስጥ ምንም ችግር የለም። እንደውም አንዱ አማኝ አንዷም አማኝ ያልሆነም አሉ። እና እንደነዚህ አይነት ሁኔታ ላይ ላሉ ሰዎች አሁን ለሚመለከቱን ማለት ነው፣ ይህ አሁን የተነጋገርነው ያመነን ካላመነ ጋር ከተጋባ ልጆችም ይረግሳሉ የምንለው ለእነሱ እንዴት ሊሰራ ይችላል? ወይስ እነሱን ቤተሰቦች አሉ እሱን የማይነካቸው እንደዛ ብለው ቢጠይቁ እንዴት እንመልስላቸዋለን? እሺ፣ ለምሳሌ ስም መጥቀስ ባይቻልም የቡዲስት እምነት ተከታይ ያገባ አድቬንቲስት አለ። ቡዲስት? ኦኬ። ያ እና ልጆች ተወለዱ።
ነዚህ ልጆች ሲያድጉ ጥያቄ አስነሳ። አይ እኔ ወደ ቡዲስት መቅደስ ነው ይዤ መሄድ የምፈልገው አለች። አይ እሱ አይደለም እኔ ወደ አድቬንቲስት ነው ይዤ መሄድ የምፈልገው አለ። ስለዚህ ምን ልናደርግ ነው? ምንም ትዳራ ውሸት ነው። እንደዚህ አይነት ጥያቄ የሚያቀርቡ ሰዎች ለምሳሌ እኔ ይዤ መሄድ ወደዚህኛው ቤተክርስቲያን ነው ሲል ሌላኛው ኖ አንተ ወደዚያ ቤተክርስቲያን ዛት ሄድ እኔ ይዤ መሄድ ወደዚህኛው ነው የሚለው ጥያቄ ቀላል ኮንፍሊክት አያስነሳ፣ በጣም ትልቅ ግጭት ነው የሚያስነሳው። ስለዚህ ሰዎች በመላሳቸው ባንደበታቸው ያንን ቢናገሩ ውሸት ነው። በተወለዱት ልጆች ላይ ወሳኙ ማን ነው? ወደ የትኛው ቸርች ነው የሚሄዱት? አንድ ጊዜ ቅዳሜ ዛኛ፣ አንድ ጊዜ ወደ ዛኛው ጋር ያደረግን ያመላለስን ልጆቻችን በዛ መልኩ ልናስተምር ነው? ስለዚህ የትኛው ነው የሚይዙት? ይሄኛውን ያዙ ወይስ ይሄኛውን ያዙ? ስለዚህ እንደውም እንደዚህ አይነት ልጆች በአብዛኛው የሚሆኑት ከዚህ ማን ሆነም ብለው ቤተክርስቲያን ጥለው ነው የሚጠፉት፣ ከናታቸውም ከአባታቸውም ላለመሆን። ስለዚህ በጣም መጠንቀቅ ያለብን ጉዳይ በተመሳሳይ እምነት የሌለን ከሆነ አረ እንደው እንዋደዳለን እንፋቀራለን ልጆቻችንንም ተስማምተን እየመራን ነው ብንል ውሸት ነው። ከልጆች ላይ ግዴታ ውሳኔ መወሰን አለበት። ወደ ቸርች እንዴት አድርገን ነው ይዘን የምንሄደው? ወደ ሷ ቸርች፣ ወደ እኔ ቸርች፣ ወደ የትኛው ቸርች? እነዚህ ጉዳዮች ጥናት ሊደረጉ ይገባል። እነዚህ ልናይ ይገባል። ሁለተኛው ኖ እኔ ካገባኋት በኋላ ክርስቶስን ተቀብላ የኔን እምነት ተቀብላ እኔ ጋር እየሄደች ነውና ፋይን አሁን እኛ ሰላም ነን ይላሉ። አሜን፣ ሰላም ያድርግላቸው። እነዚህ ሰላም ነን ያሉትን ሰዎች ያክል ግን ትዳራቸው የፈረሰ ደግሞ ማአት ናቸው። ያንን ልናገናዘብ ይገባል። ከመቶ 2% ሰርቶ እንደሆነ ሰራ ማለት አንችልም። የሚጠፉትን በዚህ ምክንያት ቤተክርስቲያን ለቀው የሚወጡትን እንቁጠር ብንል በየቤቱ ስንት ህዝብ አለ? የተሳካላቸውን ስንመለከት የጠፋውን አብረን መመልከት አለብን። ሰይጣን ወዳልሆነ ጋብቻ ሊተከተን ሲፈልግ የተሳካላቸውን አንድ ሁለት ሰዎች ያሳየናል። የጠፋባቸውን 98 ትቶ ሁለት የተሳካላቸውን ያሳየናል። እዚያ ላይ ትኩረት ማድረግ የለብንም። ትኩረት ማድረግ ያለብን በጀነራል በሆነ ፕሪንሲፕል በአጠቃላይ መመሪያ ደረጃ ስንወስደው ይሰራል አይሰራም በሚለው ደረጃ አይሰራም የሚለው 98% አይሰራም፣ 2% ይሰራል። እቺ 2% የሰራላችሁ ካላችሁ እግዚአብሔር ባርኳችኋል፣ ተባረኩ። ያልሰራላችሁ ካላችሁ ደግሞ በርቱና ጸልዩ፣ እንግዲህ ከነዚህ 2% እንድትሆኑ ተባረኩ። እሺ፣ እግዚአብሔር ይስጥልን። በዚህ አርስት ላይ ሌላ ፕሮግራም ካቀረብን እንግዲህ በእንደዚህ አይነት ሁኔታ ትዳር ላይ ያሉትን ወንድምና እህቶቻችንን ጋብዘን የነሱን ደግሞ አመለካከት ለማቅረብ እንሞክራለን። የተወደዳችሁ ተመልካቾቻችን፣ ይህ ከዋሽንግተን ዲሲ የሚገኘው ከኢትዮጵያውያን አድቬንስ ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። የዛሬው አርዕስታችን በኢሳይያስ 39 ቁጥር 4 ላይ በተጠየቀው ጥያቄ ያውም ሰዎች በቤቶ ያዩት ምንድን ነው የሚለውን ይዘን ነው እየተነጋገርን ያለ ነው። እና ሀሳብ ካላችሁ ጥያቄ ካላችሁ በዚህ በምንነጋገረው ወይም ሌላም የመጽሐፍ ቅዱስ ጥያቄ ካላችሁ በፌስቡካችን ወይም በዩቱብ ብትልኩልን ልናገኘው እንችላለን። እኛም እንደተቻለን ልንመልስላችሁ እንሞክራለን። እንግዲህ ወደ የሚቀጥለው ጥያቄ ስንመለስ ትንሽ ነካ አርገህ ቅድም አልፈዋል። አንድ ቤተሰብ ለሌላ ቤተሰብ መልካም ምሳሌ የሚሆንበት መንገድ ወይም ጥሩ ምሳሌ ለመሆን ሊወስዱ የሚገባቸው እርምጃዎች ምንድን ናቸው? ቅድም ነካ አርገዋል በባልና በሚስት በኩል ያለው ግንኙነት፣ ሌላ እርምጃዎች የምታስባቸዋል ወይ? ምን አሰባለህ በዚህ ጥያቄ ላይ? በጣም ጥሩ። ሰዎች በተፈጥሯችን የምንጋራቸው ባህሪዎች አሉ። እነዚህ የምንጋራቸው ባህሪዎች ለሌሎች በረከት ይሆናሉ።
ለምሳሌ ባል ከሚስቱ የሚያው ነገር አለ መልካም ይሆነ ሊወስደው የሚችለው ሚስትም ከባሏ የምታየው መልካም ይሆነ ነገር አለ ልትወስደው የምትችለው አንዳንድ ጊዜ የምንወዳቸው ሰዎች ያንን መምሰል እንፈልጋለን አንድ ጥሩ ዘማሪ ካለ ከወደድኩት ባይሳካልኝም እንኳን የሱን ድምጽ ለማስመሰል ሞክራለሁ ለምንድን ነው ስለወደድኩት ነው አንዳንድ ዜና አስተላላፊዎች ሌላ የሚያስተላልፈውን መኮረጅ ይፈልጋሉ ድምጹን ሳይቀር ለምንድን ነው ስለሚወዱት ነው ስለዚህ እኛ በተፈጥሯችን ሰውን የመውደድ ባህሪና ከሰው ያየነውን ባህሪ ደግሞ በእኛ ላይ እንድንጸባረቅ የማድረግ ባህሪ አለ ስለዚህ ባልና ሚስት በአንድ ላይ በሚኖሩበት ጊዜ ባልየው በርግጥ ከሷ የሚያገኛቸው መልካም ነገሮች ለሌሎች ማስተማር በመስከር የሚችለው ምንድናቸው? ባለቤቴን ስወዳት እንዴት ወደድኳት? አብሬት ስኖር እንዴት ኖር? ከሷ የሚወጡ መልካም ነገሮች አሉ ወይ? ብልጡ ሰይጣን ኔጌቲቭ ኔጌቲቭ ብቻ ነው ለማሳየት የሚሄደው። ብዙ ፖዚቲቭ ነገር ያለ ኔጌቲቭ ነገር ላይ ብቻ እናተኩር እንሞክራለን። እሱን ወደ ኋላ እንመጣለን። ግን ከባለቤታችን የምንወርሰው ባህሪ ልንወራረሰው የሚገባ ባህሪ መኖሩን አንዘጋ። ልጆቻችንም ሳይቀሩ ከኛ የሚወርሱት ባህሪ አለ። ድሮ ልጄ በልጅነቷ ወላጆቿ እንዴት እንክብካቤ እንደሚያደርጉላት ስትመለከት ስለነበር የአራት ዓመትና የአምስት ዓመት ልጅና ና በዝመት እንውረድና እንጫወት ትለኛለች። ምንድን ነው የምንጫወተው ብዬ ስጠይቃት እኔ ማሚ ሆናለሁ አንተ ደግሞ እኔ ልጅ ትሆናለህ እና አዝሃለሁ ይሄን አድርግ ይሄን ስራ ና እንሂድ እንዲህ እንውጣልሃለሁ ትከተለኛለህ ትላለች። እሺ ብዬ አብሬያት ወርድና የምታዘኝን ሁሉ ልጅ ሆኜ አደርግ ነበር። ይሄ ምንድን ነው? እኛ ከምናደርገው የወረሰችው የወሰደችው ባህሪ አለ። ልጆች ገና ከህፃንነታቸው ጀምረው እኛ ከምናደርገው ባህሪ የሚወስዱት ነገር ስላለ በጣም መጠንቀቅ ይገባናል። ከኛ ይኮርጃሉ። እኛም ከልጆቻችን እንኮርጃለን ካደጉ በኋላ። እኔ ከቢኒያም ከልጄ የምኮርጀው ብዙ ነገር አለ። በኮምፒውተር እኔ ዶማ ነኝ። እሱም በጣራው ግን በደቂቃ አንከብክቦ ያመጣልኛል። እኔ ቴሌፎን አፕሊኬሽን ችግር አለኝ። እኔ ታግዬ ታግዬ አልሆነልኝም በሁለት ደቂቃ ሰው ያደርግልኛል። አንድ ቀን ወደ ብሉቱዝ ለማስገባት ብዙ ታገልኩና ሳይሳካልኝ ይቀር። ከዛ ከባለቤቴ ትዕዛዝ መጣ። አረህ መኪና እንዴት ነው በጋዝ እኮ ነው የሚሰራው አብርተው ዝም ማልክሳ አይ የሚሰራው ነገር ስላለ ነው ብዬ ሞክሬ ወደ 30 ደቂቃ ካቃጠልኩ በኋላ አልተሳካልኝም። ልጅን ጠራሁት። ልጅ ጠራና ይሄን አለና አንድ ያስገባው ኖ አሁን እንድታሳየኝ ፈልጋለሁና ወጣና ከመጀመሪያ ጀምረህ እንዴት እንደገባህ አሳየኝ አልኩት። ወጣና እንዴት እንደገባህ አሳየኝ። እኔ ከልጅ የወረስኩት ነገር ቢኖር አንድ ትልቅ ነገር ይሄ ነው። ልጆቻችን ከኛ የሚወርሱት እኛም ከነርሱ የምንወርሰው ነገር አለ። ይሄ ዓለማዊ የሆነ ነገር ነው የተናገርኩት። በክርስትና ህይወት ስንመጣ ራሱ ተወራራሽ የሆነ ነገር አለ። አይ ቲንክ ልጠይቀኝ የፈለከው ነገር አለ ይመስላል። ኖ ጥያቄው አሁን በቤተሰብ ውስጥ ሳይሆን ያንተ ቤተሰብ ለሌሎች ቤተሰቦች ምሳሌ እንዲሆን ሊወስዱ የሚገባቸው እርምጃዎች ምንድናቸው? እየመጣሁ ነው። ኦኬ ጠብቀኝ። እሺ እሺ ደርሳለሁ። ስለዚህ እነዚህ እኛ የተወራረስናቸው ባህሪዎች እኛ ያገኘናቸው ባህሪዎች ለጎረቤት እንዴት ምሳሌ ወደሚሆኑበት ደረጃ እንሄዳለን። እንግዲህ እነዚህ የምናገኛቸውን መልካም ባህሪዎች የምንጋራቸውን መልካም ባህሪዎች ወዴት ይዘን እንወጣለን? ወደ ማህበረሰቡ።
ከኛ ከውስጣችን መልካም ነገር ከሌለ ወደ ማህበረሰቡ ምንድነው ይዘን የምንወጣው? እኔ ከባለቤቴ መልካም ነገር ከሌለ፣ ባለቤቴ ከኔ መልካም ነገር ከሌለ፣ አብረን የምንገነባው ነገር ከሌለ የተበታተነና የፈራረሰ የስቃይ ህይወት ከሆነ ያለ ወደ ጎረቤት ይዘን የምንሄደው ምንድነው? የተፈራረሰውን ህይወትና ጭቅጭቅ ያንን ነው ይዘን የምንሄደው። ጎረቤትም ያይና አይ በቃ አንዲ ባልና ሚስቶች እናምናለን ይላሉ እንጂ ውሸታቸው ነው። ያው ጀመራቸው ይባላል። አዎ ጀመራቸው ደበደባት። እኔ በመኖርበት ሁለት ባልና ሚስት ነበሩ እና በረንዳ ላይ ነው የሚተኙት። አንድ ቀን ተጣሉና ሚስቲቱ ስለምታሸንፍ እየገፈተረች አመጣችና እሳቸውም እየታገሉ አቀማቸውን አመተውኛል አልጋ ላይ ጣለችና መምታት ስትጀምር የኔን እናጠሩና አረችን በጫት ለበቅ የተቸበቸበች ልጅ አስቆሞልኝ አለው። ምንድነው ከዚህ የምንማረው? ምንድነው የምናገኘው ከዚህ? ነቲንግ። በቃ ጀመሩ ደበደበችው ደበደባት። ይሄ በጣም ያላስፈልግ የሆነ ነገር ነው። ስለዚህ ወደ ጎረቤቶቻችን ይዘን ልንወጣው የምንችለው ነገር ቢኖር መጀመሪያ ከቤተሰቦቻችንን የምናገኘው ነገር ነው። ሌሎች ከቤታችን የመኖር እድል ካገኙ በግንኙነታችን ክርስቶስን በመመስከር ትልቅ ምሳሌ ልንሆን ይገባል። ለጎረቤቶቻችን ከኛ ጋራ የመኖር እድል አግኝተው ለመጡ የምንሰጠው ነገር ቢኖር ሀብታችንን ጌታችን ኢየሱስ ክርስቶስን ነው። አባቴ በጣም ደሃ ነበር። ነገር ግን አንድ ቀን ሰበሰበንና አንድ ነገር አለ። ሰማችሁ ልጆች? አለ። አቤት አለ። እኔ በምድር ላወርሳችሁ የምችለው ቤትም ንብረትም ምንም የለኝም። ታውቁኛላችሁ ደሃ ነኝ። ግን ጌታ ኢየሱስ ክርስቶስን ትልቅ ውርስ ሰጥቻችኋለሁ አለ። ያ ጌታ ኢየሱስ ክርስቶስ እስከዛሬ እኛ ጋር አለ። ሀብት ንብረት ሳይሆን ያወረሰን ትልቁ ንብረት ኢየሱስ ስለሆነ ከአባታችን የወረስነው ያን ነው። ያንን ደግሞ ለሌሎች እንሰጣለን። ያገኘነው ከቤተሰብ ነው። ከቤተሰብ የተገኘውን ለጎረቤት እንሰጣለን። ከጎረቤትም ባሻገር እንሰጣለን። ያ ከሌለን ግን ምንም ማድረግ አንችልም። በብዙ ማህበረሰቦች ዘንድ እንደዚህ አይነት ምሳሌ የሚሆኑ ሰዎች ይጠፋሉ። ለጎረቤት ምሳሌ መሆን የሚችሉ፣ ለአካባቢ ምሳሌ መሆን የሚችሉ፣ ለቤተሰብም ለራሱ ምሳሌ መሆን የማይችሉ ዛሬ ብዙዎች ናቸው። መልካም ምሳሌ መሆን የሚችሉን ሰዎች በባትሪ ነው ፈልገን የምናገኛቸው። ቤተሰብ በቤተሰብ ደረጃ። ስለዚህ በእውነት ይሄንን ልንጠይቅ ይገባል። ፍቺ ዛሬ በክርስቲያኑ ቤት ብሷል። ባለፈው ሳምንት ባሌ ነበር ስንሰማ የነበረው፣ ዛሬ ትናንትና መባል ተጀምሯል። ትናንትና ባሌ ነበር ዛሬ ተፋታን። በጣም አደገኛ ነው። ስለዚህ እንደዚህ አይነት የጋብቻ ጉዳይ ባለበት ዙሪያ ላይ እንዴት ነው ለሌሎች ምሳሌ መሆን የምንችለው? ሌሎችን እንዴት ወደ እግዚአብሔር እናመጣለን? አንደኛው ባይብል ስተዲ ነው። ባይብል ስተዲ ማከናወን ለሌሎች መጽሐፍ ቅዱስ ጥናት ማጥናት ለሌሎች መልካም ምሳሌ እንድንሆን ያደርገናል። መጽሐፍ ቅዱስን ስናጠና ቤተሰባችን ሰላም መሆኑን ሲያዩ፣ እንደማንጨቃጨቅ ሲያዩ፣ እንደማንጣላ ሲያዩ ይመጡና ምንድን ነው በእናንተ ውስጥ ያለው ብለው ራሳቸው ይጠይቃሉ። በእኛ ውስጥ ያለውን ክርስቶስን መመስከር እንችላለን። በዚህ መንገድ ካልጋበዝናቸው ግን አስቸጋሪ ነው። ግን በጣም ደስ የሚለው ነገር በቤተሰብ የተጀመረ የመጽሐፍ ቅዱስ ጥናት ወደ ጎረቤት ማደግ ይችላል። ከጎረቤትም አልፎ ወደ አካባቢ ማደግ ይችላል። ስለዚህ ቤተሰብ የሁሉ ነገር መነሻ ነው። ለጎረቤትም ከጎረቤትም ውጭ ላለ ማህበረሰብ የተበላሸ የቤተሰብ ስብስብ የተበላሸ ማህበረሰብ ይፈጥራል። ቅድም እንዳልኩት መልካም የሆነ የቤተሰብ ስብስብ መልካም የሆነ ማህበረሰብ ይፈጥራል። ስለዚህ ቤተሰብን መልካም አድርጎ ማውጣት ማለት መልካም ማህበረሰብ መፍጠር ማለት ነው። እንኳንስ ለጎረቤታችን ይቅርና ለማህበረሰቡ መልካም ሽታ እንሆናለን። ለሚሰሙን፣ ለሚያዩን፣ ለሚያውቁን ሁሉ ባለን መልካም ነገር መልካም ምሳሌ እንሆናለን።
ስለዚህ እንዴት ነው ለሌሎች ምሳሌ መሆን የምንችለው ለሚለው በዚህ መልኩ ነው ከቤት ጀምረ ከዛ ወደ እነሱ በመውጣት ያለንን በማካፈልና በማጋራት ተልክ ነገር እንደውም በእንግሊዝኛ አነጋገር የሚባል ነገር አለ ወንጌልን ከመስበክ ወደ ኋላ አትበል ይባላል የሚያስፈልግ ከሆነ ግን አፍህን ከፍተህ ተናገር ይባላልና ሶስት መጽሐፎች አሉስ የእግዚአብሔርን ክብር የሚናገሩ አንደኛው መጽሐፍ ቅዱስ ነው ሁለተኛው ተፈጥሮ ሶስተኛው ህይወታችን እነዚህን ሶስቱን አልፈው ሰዎች ምንድነው በእናንተ ውስጥ ያለው ሲሉ የዛን ጊዜ ነው አፋችን የሚከፈት አፋችን ተከፍቶ ኢየሱስ ጌታ ነው ብለህ ህይወታችን የማይመሰክር ከሆነ እነዛን ሰዎች ለጥፋት ነው ያዘጋጀናቸው ማለት እና ትክክል ነው ለአንድ አንድ ቤተሰብ ለሌላ ቤተሰብ ለጎረቤቶቻችን ምሳሌ ልንሆን የምንችለው ዋነኛው መንገድ ህይወታችን የእግዚአብሔርን ማንነት ይናገራል የሚለው ጥያቄ እያንዳንዳችን መመለስ አለበትና ኢየሱስ ላካፈልከን እጅግ አርጌ አመሰግናለሁ የመጨረሻው ጥያቄ ለጠይቀና ሰዓታችንም ስላለቀ በዚህ ጥያቄ የዛሬውን ውይይታችንን እንደመድማለን እንግዲህ ስለ ቤቶቻችን ተነጋገርን ቤቶቻችን ውስጥ ምን መሆን እንዳለበት ተነጋገርን አሁን የመጨረሻው ጥያቄ የቤቶቻችን ህይወት በቤት ውስጥ የሚሮቱን የሰዎች መንፈሳዊ ህይወት እንዴት ያንጸባርቃል ማለትም ሁሉም ቤተሰቦች መንፈሳዊ ናቸው ማለት ነው ቤቱ ሰላም ሲሆን የቤተሰባችን የቤቶቻችን ህይወት በቤቱ የሚኖር ግለሰቦች የመንፈሳዊ ሁኔታ ሊያንጸባርቅ ይችላል ወይ እንደዛስ ከሆነ እንዴት ያንጸባርቃል በጣም ጥሩ ከባት ያቀርብ አይ ቲንክ ቤተሰቦቻችን መልካም ከሆኑ ከቤተሰቦቻችን የምንወርሰው ነገር እንዴት ያንጸባርቃል እንዴት ይሄዳል የመንፈሳዊ ህይወታችንን እንዴት ያንጸባርቃል ሊያንጸባርቅ ይችላል ወይ ልክ ነው እንደውም በሐሙስ ትምህርት ላይ ተግባቢነት የመተላለፍ ማዕከል ነው ይላል የመተላለፍ ማለት ምን ማለት ነው ካንዱ ወደ አንዱ የሚዛመት አዎ ካንዱ እዚህ ሀገር ኮንታጂየስ እንደሚሉት አዎ ካንዱ ወደ አንዱ የሚሄድ ነው ኦኬ ልክ መልካምነትም እንደዚያ ነው ካንዱ ወደ አንዱ የሚተላለፍ ባህሪ አለው ለምሳሌ የአብርሃምን ዘር እንመልከት የአብርሃምን ዘር ስንመለከት አብርሃም በጣም እንግዳ ተቀባይ ነበር እንደው ይሄን ባህሪውን ስንመለከት ሶስት እንግዶች ሳይ እነዚህ ሰዎች እኮ ተርበዋል መብላት አለባቸው አለና ሮጦ ሆዶ ይዟቸው መጣ እነማን እንደሆነ ያውቅ መንፈስ ቅዱስ በኋላ እስኪገልጽለት ስለዚህ አብርሃም እነዚያን ሰዎች እባካችሁ በቤቴ ገብታችሁ በልታችሁ ጠጣችሁ ተስተናግዳችሁ እባካችሁ ውጡ አላችሁ ይሄ የአብርሃም የመስተንግዶ ባህሪ ከሱ ጋራ የተዋሃደ ባህሪ እንኳን ለአብርሃም ዘመን ዛሬ ለኛ ምሳሌ ሆኖ ይኖራል እንዲያውም ዕብራውያን ላይ ብዙዎች ሳያውቁ መላእክትን ተቀብለው አስተናገዱ ይላል ስለዚህ ያን ካንዱ ሰው የምንወስደው ትልቅ ነገር ቢኖር ያንዱ ባህሪ ወደ አንዱ ተላላፊ ከመሆኑ ነገሮች አንዱ ይሄ መሆን መቻል አለበት ከአብርሃም ልናገኘው የሚገባ ምሳሌ ለሌላ ሰው እኛም ልናስተላልፈው የሚገባ ምሳሌ መሆን ያለበት ይሄ ምሳሌ ነው ሁለተኛ ርብቃና ቤተሰቧን መውሰድ እንችላለን ርብቃ በጣም አስተናጋጅ ልጅ ነች እንግዳ ተወዳለች ስለዚህ ኤሌዛር ተልኮ ወደ እሷ ሲሄድ አታውቀው ይሄ ማን ነው አለች ለምን ግመሎቹን አላጠጣለት ሜደከመ ሰው ነው ለምን ይሄን አላደርግለት ማለችና የሚገባትን ሁሉ አድርጋ ሄደች ሄዳ ደግሞ ለቤተሰቧ ስትናገር ወንድሟ ደግሞ መጣ ባከና ግመሎችን እናበላለን እናደርጋለን ሁሉን እናደርጋለን እና እረፍ ባካ አለው የማስተናገድ ባህል ክርስቲያኖች
ይሄንን ልናዳብረው ይገባል። ግን የምናስተናግደው ማንን ነው የሚባለው ጥያቄ ነው ትልቁ ችግር። የምናስተናግደው እኔን አንድ ቀን ካስተናገደኝ አንድ ሰው ረፍት የለኝም። መቼ ነው መመለስለት ላለ ብድር መመለስ ያ መቼ ነው መመለስለት ላለ። እግዚአብሔር ግን የሚፈልገው ማስተናገድ ብድር ለብድር አበሻ የሚለው አለ ከክሊል ከክሊል ይላሉ። የዛ አይነት ፍላጎት ሳይሆን የተቸገረ ማን ነው ከሚለው ላይ እንድናተኩር ነው የሚፈልገው። ለምሳሌ የሌላውን ፍላጎት ለማሟላትና ለማስተናገድ ደክሞት ከሆነ የደከመውን ሰው እረፍ ግባ ከዛ አርፈት ይሄዳል። ልክ እንደ አብርሃም መንገደኞቹን ግቡ እንዳለው ደክሞሃል እረፍ ግባ እንለዋል። በርግጥ የደከመን ሰው ልንረዳ ይገባል፣ ልናስተናግድ ይገባል። ሁለተኛ ምግብና ውሃ ፈልጎ ከሆነ እንዴት እናስተናግደዋለን ይሄን ሰው? ለሞላውና ለተረፈው ብድር ለመክፈል ከመናስብ ውሃ ጠምቶት ውሃ ማግኘት ያቃተውን ሰው በምን ልርዳው? እንዴት ላስተናግደው? ምን ላድርግለት? የሚለውን ጥያቄ በውስጣችን ልናሳድር ይገባል። ሶስተኛው ከመስተንግዶ ጋር አብሮ የሚሄድ ትልቁ መስተንግዶ እንግዳውን ከኛ ጋራ በአምልኮ እንዲተባበር መጋበዝ። እነዚህ መሰረታዊ የሆኑ ፍላጎቶችን ካሟላን በኋላ ይሄንን እንግዳ ስለ ክርስቶስ ኢየሱስ ብንነግረው ይገባዋል። ነገር ግን በተግባር ከዛ በኋላ ይቃሉ ለከ ነው። ነገር ግን የተራበን ሰው ሳትመግበው ክርስቶስ ያስፈልጋል ብትለው አረባክ መግበኝ የሚል ጥያቄ ነው የሚያመጣው። በሆዱ እኔ ርቦኛል ይሄ ሰው ምንድነው የሚያወራልኝ የሚል ነው የሚያመጣው። የተጠማንም ሰው እንደዛው፣ ማረፍ የሚፈልግንም ሰው እንደዛው። ለዚህ ትልቁ ምሳሌያችን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ወንጌልን ለማስተማር የወሰዳቸው እርምጃዎች ቢኖሩ በመጀመሪያ የተራቡትን የመመገብና የተጠሙትን ማጠጣት ነው። ከዚያ በኋላ ወንጌልን ይቀጥላል። የተራበውን ሳናበላና ሳናጠጣ ፍላጎቱን ሳናሟላ ና ወንጌል እናስተምርህ ብንለው አይሰራም። አይነ ስውሩን ለማስተማር ክርስቶስ መጀመሪያ ወሰደው እርምጃ አይኑን ከፈተለት። አይኑን ከከፈተለት በኋላ ስለ ክርስቶስ ያን አይነ ስውር ነው የተናገረው። ከክርስቶስ በላይ ለሰዎች የሚያስፈልጋቸውን ካደረግንና ስለ ክርስቶስ ከመሰከርን እኛ ከመሰከርነው በላይ እነዚያ ሰዎች ለክርስቶስ ይመሰክራሉ። ግን ከኛ የሚጠበቀውን እኛ ማድረግ ይገባናል። ክርስቶስ ያደረገው ያንን ነው። ክርስቶስ ኢየሱስ ከአንድ ቤተሰብ ቤት በመገኘት ሌሎችን ያስተምር ነበር። የተቸገረውን ሰው ለመርዳት ሲገባ አረ ገሌን ልረዳ መጣ ሲባል እንዴ ገሌን ረዳ ወይ እኛ እኮ ያረዳ ነው እንዴት አይነት ደግ ሰው ነው ይሉና ይመጣሉ፣ ይሰበሰባሉ። ያኔ ክርስቶስ ለወንጌል በር ይከፍትለታል። ለዚህ ትልቁ ምሳሌያችን ማን ነው? ዘኪዎስ ነው። ዘኪዎስ የተጣለ የተናቀ ሰው ነበር። ተስፋ የሌለው ቀራጭ ባንዳ ይሏቸዋል በዛሬ አነጋገር፣ አገሩን የሸጠ። ምክንያቱም ለሮም ነበር ታክስ የሚሰበስበው። ክርስቶስ ምን አለው? ና ውረድ፣ ዛሬ መዳን ለዚህ ቤት ይሆናል አለው። ዘኪዎስ ሊያየው ከዛፍ ላይ ሲንጠለጠል አየና አሁን መስተንግዶ የምስተናገደው አንተ ቤት ነው መስተንግዶ። ዘኪዎስ ደግሞ ክርስቶስን ለማስተናገድ ይዞ ሄደ። የዛ የመስተንግዶ ውጤት ደግሞ ለአካባቢው ብርሃን ወጣ፣ ብርሃን በራ። ስለዚህ መጀመሪያ ልናደርግ የሚገባን ነገር ሰውየው የሚያስፈልገው ነገር ማከናወን ነው። ሰውየው የሚያስፈልገው ነገር ካከናወን በኋላ ለስለ ክርስቶስ መናገር ነው። ከዛ በኋላ እኛ ስለ ክርስቶስ ከምንናገረው በላይ ያ ሰው ይናገራል። እግዚአብሔር ይስጥልን ሰዓታችን አልቋል። እሱ መተህ ከኛ ጋር ይሄን ነው ስላረክ እና መሰግናለን። የተወደዳችሁ ተመልካቾቻችን ከኛ ጋር አብራችሁን ስለቆያችሁ እጅግ አገና መሰግናለን። ተስፋ አለኝ
ከውይይታችን የተማራችሁ ትምህርት እንደሚኖር እንግዲህ በሚቀጥለው ሳምንት በተለያየ አርስት እስከምንገናኝ ድረስ እግዚአብሔር ጸጋ ከሁላችንም ጋር ይሁን። እንደገና ጥያቄ ሐሳብ ካላችሁ ባካችሁ በፌስቡካችን ወይም በዩቲዩብ በትልኩልን ጥያቄዎቻችሁን ልንመልሳላችሁ ፈቃደኞች እንሆናለን። እንግዲህ በሚቀጥለው ሳምንት እስከምንገናኝ እግዚአብሔር ጸጋ እንደገና ከእናንተ ጋር ይሁን። ለውይይታችን ለመዝጋት አጭር ጸሎት እናድርግ። በሰማይ ያለ አባት እናመሰግናለን ከኛ ጋር ስለነበርክ በውይይታችን በተነጋገርንበት እንድንኖር አንተ ረዳ። በዚህ ሰዓት አባት የተቸገሩ ካሉ በቤተሰቦቻቸው ውስጥ ሰላም የሌለ ካሉ ያንተ መንፈስ ከነሱ ጋር ይሁን ዘንድ እንማጸናለን በጌታ በኢየሱስ ስም አሜን አሜን አሜን።